ሰምታችሁ ይሆናል እንደኔ ሊያስተምር የቆመ አንድ አስተማሪ ለጉባኤው እንደዚህ ይላል እስቲ አጠገባችሁ ላለ ሰው አቀፍ አርጉትና አንድ ጥቅስ ስጡት ይላል እና እዛ ጉባኤ ውስጥ አንድ ወንድም አንዲት ልጅ አፍቅሯት እንዴት እንደሚጠይቅ ጨንቆታል ምንድነው የሚባለው ይላል የሆነ ደብዳቤ ልጻፍላት ወይስ ቴክስት ላርግላት ወዷታል የጸለየ ነው ግን እንዴት እንደሚጠይቅ ግራ ገብቶታል ያቺ ቀን ግን እንድታመልጦ አልፈለገምና ከኋላው ነው የተቀመጠችው አጠገቡ ያለችውን ተወና ዞሮ እሷን አቅፎ ሰው ብቻውን ይሆን ዘንድ መልካም አይደለም አላት እርሷን በጣም ብልህ ነበረችና የሚመቸው ረዳት እንፍጠርለታለች ተጋቡ ክብር ለእግዚአብሔር ይሁን አጠገባችሁ ያለውን ሰው ነካ አድርጉትና አብዝተ ጮህ በሉት እግዚአብሔር ወደሱ እንድንቀርብ ፊቱን እንድንፈልግ እንድንጸልይ በጣም ይፈልጋል ፓስተር ደጋግሞ ሲናገር ነበር እግዚአብሔር ጸሎት ደስ የሚለው አምላክ ነው ያዕቆብ 4:7 ላይ ወደ እግዚአብሔር ቀረቡ ወደ እናንተም ይቀርባል ይላል መቀራረብ ይቻላል እግዚአብሔርና እኛ መቀራረብ እንችላለን የምንቀራረብበት ዋናው መንገድ ጸሎት ነው እግዚአብሔርን መፈለግ ነው በእግዚአብሔር ፊት መገኘት ነው ጊዜ መስጠት ነው ትልቁ ጸሎት በእግዚአብሔር ፊት መሆን ነው መገኘት ነው እግዚአብሔርን መፈለግ ነው በታሪክ ውስጥም በመጽሐፍ ቅዱስ ውስጥም እግዚአብሔር በሕይወታቸው አስደናቂ ነገር የሰራባቸው ሰዎች አሉ በጣም የሚገርም ክብር ያለፈባቸው በሞገስ የከበዱ ተጽዕኖ ያመጡ የሚታይ ነገር እግዚአብሔር ያደረገባቸው ሰዎች አሉ እነዚህ ሰዎች የሕይወታቸው ስኬት ምስጢሩ የጸሎት ሰዎች መሆናቸው ነው ሚጮሁ ነበሩ ሚጸልዩ ነበሩ ላበረታታችሁ ነው የውስጤን ፍላጎት ጌታ ኢየሱስ ክርስቶስ በጣም ይጸልይ ነበር ደቀ መዛሙርቱ ይሄን ስላዩ ጸሎት አስተምረን አሉት እሱ ዝም ብሎ ተነስተው አይደለም ስለ ጸሎት ያስተማራቸው ሲጸልይ አዩት ማለዳ ወጥቶ ይጸልያል ለሊቱን ሙሉ ይጸልያል ተራራ ይሄደ ይጸልያልና በጣም ልባቸው ተነክቷልና እንዴት እንደምንጸልይ እስቲ አስተምረን አሉ እኔ የጸሎት ህይወት ኖሮኝ አይደለም ዛሬ ስለ ጸሎትም ማስተምራችሁ ከናንተው ጋር አብሬ እግዚአብሔርን የመፈለግ መንፈስ እንዲበዛብኝም ጭምር ስለምፈልግ ነው አብዝቼ እንድጮ አብዝቼ እንድፈልገው ጌታ እኔንም ስለሚሞግተኝ በጣም ህይወታችንን የሚጎዱ የሚያቀጭጩ ከመንፈሳዊው ዓለም ውጪ የሚያረጉን በርካታ ነገሮች ስላሉ ማለት ነው ጊዜያችንን የሚወስዱ ብዙ ነገሮች አሉ ስለዚህ ሰብሰብ ብለን ጥቂት እንኳን እንድናስብ ዛሬ ባላችሁ የጸሎት ህይወት ላይ ትንሽ እንድትጨምሩ ባለኝ የጸሎት ህይወት ላይ ትንሽ ለመጨመር ለማበረታታት ነው በፊታችሁ ያለሁት አሁን ባነበብኩላችሁ ክፍል ላይ ኤርሚያስንም በግዞት ውስጥ በጉርጓድ ውስጥ በማይመች ሁኔታ ውስጥ ይያለ እግዚአብሔር መንጭቆ አላወጣው ሚገርማችሁ እግዚአብሔር ብዙ ተስፋ ነግሮታል እኮ ለኤርሚያስ እነሱ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም የተመሸገ የናስ ቅጥር አደርጋለሁ አይችሉህም ብሎታል እኮ በጣም ሚገርም ትነቅላለ ታፈርሳለ ትተክላለ የሚል ልብን የሚያሞቅ ተስፋ ብዙ ተነግሮታል እስር ቤት ውስጥ ሆኖ እግዚአብሔር ከእስር ቤት ውስጥ ሊያወጣው ይችላል ግን ጩኋለው ጸልያለው ፊቴን ፈልጋለው ያን ጊዜ ታላቅ ነገር አሳያለው ተስፋላችሁ እግዚአብሔር የነገራችሁ ቃል አለ እግዚአብሔር በሕይወታችሁ እሰራዋለው ያለው ነገር ካለ የበለጠ ስንጸልይ የበለጠ ስንጮህ ፊቱን ስንፈልግ እግዚአብሔር በሕይወታችን ታላቅ ነገር ያደርጋል የሁለተኛው የዓለም ጦርነት እንዳበቃ በአሜሪካ ሀገር በርካታ አገልግሎቶች ተጀመሩ ሚኒስትሪዎች ኖርሊድ ቪዥን ዩዝ ፎር ክራይስት ከጦርነቱ ማግስት የተቋቋሙ ናቸው በጣም ብዙ ሚኒስትሪዎች ማለት ነው አንዱ ዩዝ ፎር ክራይስት ወጣት ለክርስቶስ የተባለው ሚኒስትሪ ወዲያው አገልግሎት የጀመረ ሚኒስትሪ ነው በማግስቱ ማለት ይቻላል እና የመጀመሪያውን ጉዞ ከቺካጎ በርካታ ወጣቶችን ይዞ ወደ ኢንግላንድ ሀገር ሄዱ ማለት ነው ይሄን ሚኒስትሪ የጀመሩ ሰዎች እና ከጦርነቱ ማግስት ኢሮፕ ምን ትመስላለች ብለው ለመጎብኘት ነው የሄዱት ጎበኙ አዩ ብዙ ነገር ተመለከቱ ትራማ ውስጥ ናቸው ሰዎች እና አንዳንዶችንም አጽናኑ መጨረሻ ጉዟቸውን ጨርሰው
ወደ አገራቸው ወደ አሜሪካ ሊመለሱ ሲሉ የጆን ዌስሊን መኖሪያ ቤት ጎበኙ። ጆን ዌስሊን እንደምታውቁት እግዚአብሔር በጣም የተጠቀመበት ታላቅ ሰው ነው። በጣም አስገራሚ ክብር ያለፈበት በፈረስ ጀርባ እስከ 9000 ማይል ሄዱ አለ የሚባል ጀግና የወንጌል አርበኛ ነው። በጣም የተሳካለት የሜቶዲስትን ዲኖሚኔሽን የጀመረ ድንቅ አገልጋይ ነው። የሱን ቤት ገብተው አዩ እና ቤቱ ደስ ይላል። አንዳንዶቹን አዩ፣ የመጽሐፍ ክፍል ነው የሚያነብበት ክፍል ነው፣ ሌሎቹ ደግሞ ምግብ የሚያበስልበት ነው ረፍት የሚያረግበት ነው ይላሉ። ክፍሎቹን ሁሉ የሚያስጎበኛቸው ሰው አስጎበኛቸውና መጨረሻ የገቡት መኝታ ቤቱ ነው። መኝታ ቤቱ ሲገቡ ወለሉ ትንሽ ጎርጎድ ብሏል፣ የሆነ ቦታ ላይ ዝቅ ብሏል እና ደግሞ የሁለት ጉልበት ምልክት ይታይበታል። እና ወጣቶቹ ያዩ ምንድነው ብለው ጠየቁ። ጆን ዌስሊ ወደ አገልግሎት ከመሄዱ በፊት ለበርካታ ሰዓታት ተንበርክኮ የሚጸልይበት ቦታ ነው። ብዙ ሰዓት ስለጸለየ እዚህ ቦታ ጉልበቱን ብዙ ሰዓት ስላነካካ መሬቱ ምን ብሏል? ጎርጉዷል፣ ፌድ አርጓል። ካርፔቱ ራሱ የዛሬ 300 ዓመት ገደማ የነበረ እግዚአብሔር ሰው ነው እና እንደሱ ሆኗል ብሎ አስጎብኙ ነገራቸው። ከዛ ጉብኝታቸውን ጨርሰው ወጡ። አውቶቡሳቸው ስገቡ እና የጉብኝቱ መሪ ወጣቶቹን ሲቆጥር አንድ ወጣት የለም፣ ቢጠራው የለም እና ደነገጠ። የት ሄደ? ተመልሶ ወደ ጆን ዌስሊ ቤት ገባ። ኪችን ውስጥ ገባ፣ ላይብረሪ ውስጥ ገባ፣ ረፍት ያረጋል የተባለበት ቤት ውስጥ ገባ። የለም። ይጠራል ይጠራል። መጨረሻ ወደ ገቡበት ቦታ እየሄደ እያለ ድምፅ መስማት ጀመረ። የሚጮህ ድምፅ፣ የሚቃትት ድምፅ፣ የሚማፀን ድምፅ ሰማ። ሲገባ ያ ሰው ያ ወጣት ሁለቱን ጉልበቶች ጆን ዌስሊ ተንበርክኮ ይጸልይበት ነበር በተባለበት ቦታ ላይ አስነክቶ በጆን ዌስሊ እንደሰራ በእኔም ስራ ይላል። እሱን እንደተጠቀምክበት እኔንም ተጠቀምብኝ ብሎ ይጸልያል። እና የግሩፑ መሪ ቀሰቀሰውና ሰዓቱ ደርሷል ተነስ እንሂድ ብሎ ይዞት ወጣ። ያን ጊዜ ተንበርክኮ ይጸልይ የነበረው ዶክተር ቢሊ ግራሃም ነበረ። እግዚአብሔር ምንኛ እንደተጠቀመበት ታውቃላችሁ። እግዚአብሔር ሰዎች ይፈልጋል፣ የሚጠቀምባቸውን ሰዎች ይፈልጋል። የሚገርማችሁ እግዚአብሔር ፊት አይቶ የማያዳላ አምላክ ነው። እግዚአብሔር ትልቅ ነው ይልና ማንንም አይንቅም። ሰው ትልቅ እየሆነ ሲመጣ እኮ የመጀመሪያው ነገሩ ባህሪው ይለወጣል፣ መናቅ ይጀምራል። እግዚአብሔር በጣም ትልቅ ነው፣ ማንንም አይንቅም። ስለዚህ የበለጠ እግዚአብሔርን እየፈለግን ከመጣን በእግዚአብሔር ፊት ጊዜ የምናበዛ ከሆንን የምንጸልይ ከሆንን እግዚአብሔር በሕይወታችን ይጠቀማል። ያልተመለሱ ጥያቄዎች አሉን። ዓመታት የቆዩ 5 ዓመት፣ 10 ዓመት፣ 20 ዓመት አብረውን ያሉ ተግዳሮቶች በኑሯችን፣ በትዳራችን፣ በጤናችን በየትኛውም የህይወት ምዕራፎቻችን ውስጥ እየታገለን ያለ አልገላገለን ያለ ችግር አለ። መሬትን ያዝ፣ መሬትን ያዝ። እፈልግሃለሁ እንበለው፣ ዴስፐሬት እንሁን። በቃ እንተኛ፣ መሬት ላይ እንተኛ፣ ከምቾቶቻችን እንውረድ፣ ካልጋችን እንውረድ። ለዚህ እኮ ነው ዳዊት በመዝሙር 132 ላይ ሲናገር ወደ ምንጣፊ አልጋ አልወጣም ይላል። አይገርማችሁም? ወደሚመች መኝታ ክፍሌ አልሄድም። ለአይኖቼ እረፍት፣ ለሽፋሽፍቶቼም እንቅልፍ አልሰጥም፣ ለጉንጮቼም እረፍት አላረግም ፊትህን እስካይ ድረስ ይላል። ምን እያለ ነው? አልተኛም፣ አልተኛም፣ አልተኛም። ንጉስ ነው፣ የንጉስ አልጋ አለው። አልተኛም፣ ወደ አልጋዬ አልሄድም፣ መሬት ላይ ሆናለሁ። ንካኝ እለዋለሁ፣ በቃ ለውጠኝ፣ ለውጠኝ። ረሃቤ እሱ ነው፣ ጥማቴ እሱ ነው፣ መሻቴ እሱ ነው፣ ንካኝ እለዋለሁ ይላል ዳዊት። ፊትህን እስካይ ድረስ፣ ቤትህን እስካይ ድረስ፣ ክብርህን እስካይ ድረስ። ልክ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ምንተናንተናለች ይላል። ጥማት አለው፣ ረሃብ አለው። ዋላ እኮ ወደ ውሃ ምንጭ ስትሄድ ታለከልካለች፣ ምላሷን እያወጣች እያለከለቀች ነው የምትሄደው። እንደሱ ሆናለው፣ አለከልካለሁ። የራበኝ ክብርህ ነው፣ የጠማኝ ህልውና ነው፣ መገኘትህ ነው። የህይወታችንን ምዕራፍ የሚቀይር
የጌታ መገኘት ብቻ ነው። ልክ የመጽሐፍ ገጽ እንደሚቀየር ጌታ የህይወትን ምዕራፍ ይቀይራል። መቼ መሰላችሁ? መሬት ስንይዝ ነው። በርከክ ስንል ነው። ስንደፋ ነው። በቃ ፈልግሃለሁ ፈልግሃለሁ። ከምቾቶቻችን ስንፋታ ነው። ፌስቡኮቻችን ሲዘጉ ነው። ስልኮቻችን ሲጠፋ ነው። ቲቪውን ዩቲዩቡን አጥፍተን ሆኖ በቃ አንተን ብቻ አንተን ብቻ አንተን ብቻ ነፍሴ አንተን አንተን አለች። ያን ጊዜ ጌታ ይነካናል። የተነቁ ሰዎች የፈለጉ ሰዎች ናቸው። እግዚአብሔር ስንገኝለት ነው የሚገኝልን። እግዚአብሔር ስንፈልገው የሚመጣ አምላክ ነው እኮ። ስንፈልገው ሁልጊዜ በፊቱ ስንሆን በፊቱ ሲያየን በክርስማስ ጊዜ የመጀመሪያ ልጄ ዛሬ 16 አመቷ ነው። አሁን የ3 አመት ልጅ ሆና ሞል ይዘናት ሄድን ፍሎሪዳ። እና ሞል ውስጥ በጣም ሰው ሾፕ ያረጋል፣ ክራውድድ ነው። እና በመሃል ልጄ አጣዋት። ከእናቷ ጋርና ከአክስቷ ጋር ሆነን የገባ ነው። ሁለተኛዋን ልጄን በስትሮለር ይዣታለሁ። ልጄ ጠፋች። ከአይናችን አጣናት። ደነገጥን። አሜሪካ ሀገር ልጅ ይሰረቃል እና ደነገጥን። መሄድ አቃተኝ። ጉልበቴ ተብረከረኩ። እምባዬ መጣ። ፖሚ ታለች ልጄ ያልኩ፣ ልጄ ታለች ልጄ። ማልቀስ ጀመርኩ። ጮኋለሁ። እናትዮ በዚህ ትሄዳለች፣ አክስቷ በዛ ትሄዳለች። የት ገባች? የት ሄደች? ልጄ የት ሄደች? ወገኖች ሆይ አንዳንድ እግዚአብሔር ሲያጣን እንደሱ ነው። ያጣናል፣ ያጣናል። ልጄ የት ሄደ ይለናል። ከፊቴ የት ሄደ? የት ገባ? የት ሄደ? ልጄ መጨረሻ ከሆነ ልብስ ውስጥ ዳዲ ብላ ስትመጣ ባይፈሰሰ ክፈረኳት። የት ሄደሽ ነው አልኳት። አዳም ከእግዚአብሔር ፊት ተደበቀ ይላል። ከህልውናው ማለት እኮ ነው፣ ከሃልወቱ ከእግዚአብሔር መገኘት። መጽሐፍ ቅዱስ የእግዚአብሔር ፊት ካለ የእግዚአብሔር ህልውና ማለት ነው። ቃይል ከእግዚአብሔር ፊት ወጣ ሲል እኮ ከእግዚአብሔር ሃልወት ነው፣ ከእግዚአብሔር ግሎሪ ነው። ያገኘኝ ሁሉ ይገድለኛል ሲል እኮ ፕሮቴክሽኑን አነሳበት፣ እግዚአብሔር አብሮነቱን ወሰደበት። ዳዊት ለምንድን ነው ከፊት አትጣለኝ፣ ቅዱሱን መንፈስህን አትውሰድ፣ ከፈለክ ዙፋኑን ውሰደው፣ አይ ዶን ኬር፣ መንግስቱን ውሰደው፣ ሀብቱን ውሰደው፣ መንፈስህን ግን ከሳውል ጦር ያስመለጠኝን መንፈስህን፣ ጎልያድን እንድጥል ያስቻለኝን መንፈስህን አትውሰድብኛል። ወገኖቼ የሚበልጥ እሱ ስለሆነ እንገኝለት ልላችሁ ነው። በዚህ ማለዳ እፈልግሃለሁ የሚሉ መዝሙሮች፣ በጣም ደስ የሚሉ መዝሙሮች እኮ አሉ። በቃ ሳትነካኝ አልወጣም የሚሉ መዝሙሮች። ከልባችን ከሆነ እኮ ይነካናል። ታማኝ እኮ ነው፣ ታማኝ እኮ ነው። ማርቆስ በርጠለሜዎስ የሚለውን ሰውዬ እኮ ነው እዚህ ጋር ነበብኩላችሁ። ጮኸ። ምን ሰምቶ? ግርግር፣ ግርግር ሰማ። ምንድን ነው ይሆን ያለው? ምን እየተፈጠረ ነው አለ። ያለ ወትሮ ጩኸት አለ፣ ጫጫታ አለ፣ ትርምስ አለ። ምንድን ነው ነገሩ ሲል የናዝሬቱ ኢየሱስ ምን እያረገ ነው? እያለፈ ነው አለ። ሃሌሉያ። የናዝሬቱ ኢየሱስ በኢያሪኮ ለመጨረሻ ጊዜ ነው የሚያልፈው። አይመለስም። ወደ መስቀል ነው የሚሄደው። ሊሞት ነው፣ ሊሞት እየሄደ ነው። ስለዚህ ያለችው ድል ያቺ ቀን ብቻ ናት። መሲሁ ከሄደ አይመለስም፣ በቃ አይመለስም። የማይመለሱ ድሎች፣ መልሰን የማናገኛቸው ድሎች አሉ። ስለዚህ ምንድን ያደረገው? ጮኸ። የዳዊት ልጅ ሆይ ምን አርገኝ? ማረኝ አለ። አንድ ነገር እዚህ ጋር ልብ እንድትሉ የነገሩት የናዝሬቱ ኢየሱስ እያለፈ ነው ብለው ነው የነገሩት። ማለት የናዝሬቱ ኢየሱስ ማለት ሰፈሩ ነው ናዝሬት፣ ያደገበት ቤተልሔም ተወልዶ ናዝሬት ነው ያደገው። ከግብፅ ሲመለስ ወደ ናዝሬት ሄደዋል። ስለዚህ አገሩን የጠሩት እኔ ዝዋይ ልጅ ነኝ፣ የዝዋዩ ሄኖክ እንደማለት ነው። ሲምፕል ነው። የናዝሬቱ ኢየሱስ እሱ ግን ገባው። ኖ ኖ ኖ ኖ ይሄ የዳዊት ልጅ ነው አለ።
ማለት መሲህ ነው አለ የተቀባ ነው አለ ኢሳይያስ 35:5 ላይ በዚያን ጊዜ የአውሮችን አይን ይገልጣል የተባለው ለመሲሁ ነው ጴጥሮስ አይን አያበራም መጽሐፍ ቅዱሳችሁን አጥሙ አይን ያበራው መሲሁ ብቻ ነው አይን በዛን ጊዜ የአውሮች አይን ይገለጣል ኢሳይያስን 61ን ሲተረትረው እኮ ሉቃስ 4:17 ላይ የጌታ መንፈስ በኔ ላይ ነው ካለ በኋላ ለእውሮች ማየትን ሰብክ ዘንድ ስለዚህ ይሄ አይን የሚያበራ ነው አለ ይሄ አይን የሚከፍት መሲ ነው አይን ያበራል የዳዊት ልጅ ሆይ ማረኝ ሃሌሉያ ሃሌሉያ መሲውን አትረብሸው አሉት ዝም በል አሉት ኢንተራፕት አታርገው አትረብሸው እሱ ግን ምን አደረገ ይላል አብዝቶ ጮኸ እስቲ አጠገባችሁ ያለውን ሰው እንደገና ንኩትና አብዝተ ጮህ በሉት ከፊት ያሉት ብቻ ነው ሲሉ ይሰማዋቸው ከኋላ አትሉም እንዴ እስቲ በደንብ ንኩትና አብዝተ ጮህ በሉት መፍትሄ ያለው በመጮህ ነው በመፈለክ ነው ጌታን በመጠማት ነው እግዚአብሔር እንዲመጣ እንዲነካን እንዲለውጠን ህይወታችን እንዲቀየር አካሄዳችን እንዲቀየር ነገራችን እንዲነካ ምንፈልግ ከሆነ ያለን ምርጫ ሰዎች ዝም በል ቢሉን ሁኔታው እንዳንጮው የሚያረገን ቢሆን አብዝቶ መጮህ ነገር ይቀይራል ያይቆብ እኮ ሲንከራተት ነው የኖረው ሲንከራተት በጣም መከራ ውስጥ ነው የኖረው ዘፍጥረት 32 ላይ ሁሉንም የያቦቅን ወንዝ አሻገረና ብቻውን ቀረ ደክሞታል ዝሏል ቀኑን ሙሉ ያንን የሰይርን ምድረበዳ መስመር ይዞ ከቤርሳቤ ተነስቶ ሲጓዝ የመጣ ሰው ነው ወደ ቤቴል ሊሄድ ነው ድካም ነው እኮ ለሊቱ ላይ ግን አልተኛም ትካለና ዛሬ እንኳን አትለፈኛለሁ ዛሬ የመጨረሻዬ ይሁን ገላግለኛለሁ መገላገል እፈልጋለሁ ትግሉስ ገባ ትግሉ እኮ ልክ እንደ ሪስሊንግ ሜዳ ማለት ነው ፊዚካል ፋይቲንግ ነው የተዋቆሱ አንዱ ጥላል ይነሳል ይታገለው ኃይለኛ ትግል ውስጥ ናቸው ሄደ ነጋ እየታገለ ይሰው ይቆ መተኛት ይችል ነበር እንቅልፍ ሊለው ይችል ነበር ወደ አልጋው መሄድ ይችል ነበር ማረፍ ይችል ነበር ግን በቃ አልፈልጋለሁ ና ሊነጋ ነው ፀሐይ ሊወጣ ነው ና ልቀቀኝ ሲለው ካልባረከኝ አለቀ የጭኑን ሹሉዳ መታው ይላል ዲስሎኬት ነው ያረገው ነርቭን የመታው ነርፍ በጣም አለ የሚባል ቦታ ላይ መጣው ደነዘዘ ይላል ሲስተሙን በሙሉ አናክቶበታል ሰውየው ግን አይለቅ በቃ ዛሬ ለውጠኝ ዛሬ ንካኝ ዛሬ ዳሰኝ ዛሬ የህይወቴን ምዕራፍ አስተካክልልኝ ዛሬ መጨረሻዬ ይሁን ገላግለኝ ሲሸሽ ኖር ያለው እኮ አለው ትላንትና ከኤሳው ሸሽቷል ትላንትና ከላባ ሸሽቷል ይሄ ሰውዬ መሮጥ መሸሽ ሆነ ስራው እንዳይሮጥ አርጎ አንካሳ አደረገ ከዚህ በኋላ መሮጥ አይችልም መሮጥ አይደለም ፈጣን ይሁን እርምጃ መሄድ አይችልም ዲስሎኬት አርጎታል ሲስተሙ ግን እሱ የሚፈልገው ጌታን ማየት ነበር የፈለከውን አርግ መንፈት አይደለም ግደለኝ ግን ፈልጋለሁ ዛሬ ጮቱ ረሃቡ ጥማቱ መለወጥ ነው ባረከው ይላል ኢየሱስ ያድናል ያቺ ቀን ለያይቆብ የመባረኪያው ቀን ስሙ ተቀየረ ስሙ ተለወጠ እግዚአብሔር ነካው የህይወቱን ምዕራፍ አስተካከለለት ኢየሱስ ያድናል እንታገል እንቅልፋችንን እንሰዋ ይለም አንዳንዴ በጣም ጥሩ ፊልም አለ ብለን ተሯሩጠን እና ይለ ፊልም
የሆነ ተከታታይ ፊልም እንዳያመልጠን ምንለው አለን አይደል? ግዴላችሁን ፊቱ የእግዚአብሔር ፊት ፊቱ ደስታ አለው። በፊቱ ሁሉ ጊዜ እርካታ አለ። በቃ ፊቴን ማየት ይሁንልኝ ባሉት። እግዚአብሔር ህይወታችንን እንዲነካው እንዲቀይረው። እጅጃላላችሁም ክርስትና ይሁን የሚደብር ነገር ገጥሟችሁ አያውቅም። ይሁን የማይገፋ ፈቀቅ ማይል ይሁን ዝም ብሎ መዘመር ዝም ብሎ መጸለይ ዝም ብሎ ለመስማት አይነት ነገር አልሆነባችሁ። ወገኖች ሆይ እሳቱ እንዲመጣ ሪቫይቫሉ እንዲመጣ የእውነት መነካቱ እንዲመጣ ከሱ ጋር መታገል ነው። እሱን መያዝ ነው። ንካኝ፣ ለውጠኝ፣ ቀይረኝ፣ መንገዴን አስተካክልልኝ። በቃ ሰልችቶኛል ሰልችቶኛል። በድግግሞሽ ህይወት አለው፣ በድግግሞሽ ኃጢአት አለው፣ አንተን በማያስከብር ኑሮ ውስጥ አለው። የህይወቴን ምዕራፍ ቀይርልኝ፣ በቃ ለውጥልኝ። ዴስፐሬት እኮ መሆን ነው። ጆን ኖክስ የተባለው ስኮትላንዳዊ እኮ ሲጸልይ እያቃሰተ ይጸልይ ነበር። ጸሎቱን የሰሙ ሰዎች ሲናገሩ ያምጥ ነበር አሉ። ማለት እርጉዝ ሴት ልትወልድ ምጧ መጥቶ እንደምታቃስት ይላል፣ ያምጣል ይላል። በቃ ንካኝ ንካኝ ንካኝ፣ ስኮትላንድን ስጠኝ ስጠኝ፣ ተጠቀምብኝ ተጠቀም፣ ካልሆነ ግን ምን አድርገኝ ውሰደኝ እያለ ይጮኋል። አንድ ወዳጁ ሲናገር ምን ብለዋል? ከጆን ኖክስ ጋር አንድ ክፍል አብሬ ከጸለይኩኝ እጆቼን ዘርግቼ መጸለይ ይፈራለዋል። ለምን? እግዚአብሔርን ምነካው ይመስለኛል። ሰውየው እግዚአብሔርን ተሸክሞ ነው የሚሄደው። ግሎሪ እሱ ላይ አለ። የጌታ ክብር ላው ላይ አለ። በጣም ይጸልያል። በጣም የጸሎት ሰው ነው። በጣም የጸሎት ሰው ነው። እግዚአብሔር ስኮትላንድን ሰጥሃለሁ አልወስድህም አለው። ተጠቀመበት። የዛ ዘመን የነበረች ንግሥት ስትናገር በኢሮፕ ምድር ከነበረው የጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስ ጸሎት ነው ትላለች። ሲጸልይ ተራራ ይንቀጠቀጣል። ዋው! የሚገርም ሰው ነው። መንግስታት ይፈሩታል። ምንም የለውም። የጦር ሰራዊት እኮ የለውም። አርሚ የለውም። ነገስታቶቹ አርሚ አላቸው። እሱ ግን የነገስታት ንጉሱን ተሸክሞ ይሄዳል። አይናችሁን ጨፍናችሁ ጆን ኖክስ ወደዚህ ጉባኤ ዋኪን ቢያረግ ፊል ታረጋላችሁ። ድባቡ ይቀየራል። የሆነ ኢንቫይሮንመንቱን የሚቀይር የእግዚአብሔርን ህልውና ተሸክሞ ነው የሚሄደው። ሚስጥሩ ምንድን ነው? መጸለዩ ነው። አብዝተን ከጸለይን ቢሮአችንን መቀየር እንችላለን። ሰፈራችንን መቀየር እንችላለን። የሆነ ቦታ ስንገባ መግባታችን ይታወቃል። ተሸክመነው ነው የምንሄደው። እግዚአብሔር ከኛ ጋር ይሆናል። ለምንድን ነው የጴጢፋራ ቤት ከዮሴፍ የተነሳ ተባረከ ይላል እኮ። ሰውየው ተሸክሞት ነው የገባው። እግዚአብሔርን ይዞ ገባ። ግብፅ ሲገባ ያህዌን ይዞ ገባ። ሰውየው ቤት ሲገባ የሰውየው ኤቭሪቲንግ ተባረከ፣ ተለወጠ ተለወጠ። ኢኮኖሚው ተቀየረ፣ ሰላም ሆነ፣ ጤና ሆነ። የሚገርም እኮ ነው። እንችላለን። መጽሐፍ እኮ ኤልያስ እንደኛው መልአክ ነው እንዴ? ሰው ነበር ማለት። የሚፈራ እኮ የሚደነግጥ ሱሳይዳል ቶት የነበረው ከአባቶች አልበልጥም ግደለኝ ያለ እንደ ኤልዛቤልን ፈርቶ መሞት የተመኘ እንደኛው ሰው ነው ሲል እኮ በቃ ድካም አለው። ግን የጸሎት ምስጢር ያውቃል። በጸሎት ሰማይ ይዘጋል፣ በጸሎት ሰማይ ይከፍታል፣ መሬት ይይዛል። በጉልበቶቹ መካከል ጭንቅላቱን አስገብቶ ይጮሃል። ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም። አይገርማችሁ? የሚጸልዩ ሰዎች ናቸው ለውጥ የሚያመጡት። ለውጥ ከፈለጋችሁ ከምኞት እንውጣ፣ ከፍላጎት እንውጣ። እኔ በቃ ጌታ ሆይ እያልኩ ያለሁትን ነው እኔ የምነግራችሁ። አግዘኝ፣ ብዙ ልጸልይ፣ ብዙ ፊትን ልፈልግ እያልኩ ያለሁትን ነው የምነግራችሁ። በተለይ በዚህ የሚዲያ ዘመን መንፈሳችንን የሚያቆሽሹ ብዙ ነገሮች በበዙበት ዘመን በጣም ብዙ አየሩ ላይ ብዙ ድምፅ አለ። ብዙ የሚጮህ ነገር አለ። ቲቪው ይጮሃል፣ ዩቱቡ ይጮሃል፣ ዜናው ይጮሃል። አየሩ ጩኸት ነው፣ በድምፅ ተበክሏል። ሰማይ ምድሩ ብዙ ድምፅ አለው። ወገኖቹ እነዚህን ድምፆች ሁሉ አጥፍቶ ሰብሰብ ብሎ የሰማዩን ቻናል አንተ ተናገረኝ
አንተን ፈልጋለሁ እግዚአብሔር سنፈልገው እሚመጣ አምላክ ነው ታጠቀምብኝ ስራብኝ ክበረብኝ እምንለው ከሆነ ጊዜ ሰጠን በጾም በጸሎት አብዝቶ በመጸለይ አብዝቶ በመጾም ለሊት በመነሳት እንቅልፋችንን መስዋዕት በማድረግ ማቴዎስ 6:6 ላይ አንተ ግን ስትጸልይ ወደ እልፍኝ ግባ በርህን ከኋላ ዝጋ ይልና በስውር ለሚያይ ለአምላክ ጸልይ ይልና በግልጽ ይከፍላል ምንድነው የሚለው ዘጋ እልፍኝ ሚል ቃል አለ ሁሉ ሰው ሁሉ ክርስቲያን እልፍኝ ያስፈልጋል የጸሎት ክፍል ያስፈልጋል መኪናችሁስ ሊሆን ይችላል ቢሮአችሁስ ሊሆን ይችላል አልጋ ክፍላችሁ ሊሆን ይችላል ምን ጸልይ ሰዎች እንድንሆን እግዚአብሔር ይፈልጋል ይሄ ሰው ጮኸ ምን አርጎ ነው ጮ አብዝቶ ማለት ምናልባት ቮሊዩም ጨምሯል ማለት በጣም ድምጹን ከፍ አርጓል ነዛኩ ዝም በል ይያሉት መሲው ያስተማረ ነው በዛ ዘመን ራባይ ይሄድ ያስተምራል ቆሞ ያስተምራል ተቀምጦ ያስተምራል ሰው ያስተማረ ነው ለሞት ይርኩ ነው ያላቾ ነው ከፊት ያለውን ክፍል ብታዩት ተነሱ ወደ ኢየሩሳሌም እንሂድ ሚያዘው ኢየሩሳሌም አላለ በቀልሞት ነው መያዣይ መሰቀይ ደርሷል ያለ ለመጨረሻ ጊዜ ያሪኩን ያለበ ነው ተመልሶ አይመጣም ሰው በርተለሚዮስ አብዝቶ የዳዊት ልጅ ሆይ አትለፈኝ ኢየሱስም ቆመ ክብር ለጌታ ይሁን ሃሌሉያ ጩኸት ያመጣል ጩኸት አሜን አንዳንዴ ማለት የምንጸልየው ጸሎት ሁሉ ላይመለስ ይችላል ግን አለመመለሱ ራሱ እኮ የጸሎት መልስ ነው በዛ ውስጥ እግዚአብሔር ፈቃድ ሆኗል በህይወታችን ማለት ነው ስለዚህ ይሄ ሰው አብዝቶ ሲጮ ጌታ ምን አረገ ነው የሚለው ቆመ ዘፍጥረት ዘጸአት 3:7 ላይ እግዚአብሔር ለሙሴ ሲናገረው በቁጥቋጦ መካከል ቁጥቋጦ ይነዳል ግን አይቃጠልም ማለት እየነደደ አመድ አይሆንም ዊርድ ነው ግራ ገባው ምንድነው እንዴ እየነደደ የማይቃጠል እሳት አየ እና ሄደ ወደ እሳቱ እዛ ውስጥ እግዚአብሔር ተናገረው ሙሴ ያለው አንቲ ቆም ከባ ስፍራ የተቀደሰችን አጫማን ከግራው ጣለውና ነገረውኩ እግዚአብሔር የእስራኤላውያንን ጩኸት ሰማው ይልና አድናቸውም ዘንድ ወተትና ማር ወደምታፈሰው ወደ ተስፋይቱ ምድር ወደ ያብሳውያን ወደ ኤያውያን ወደ ኬጥያውያን ዋውያን ይልና ምድር አስ ከባቸው ዘንድ ወረድኩ ዋው ይህን እኮ የሚናገረው ያለና የሚኖር ሁሉን የሚገዛ አምላክ ታላቅ አምላክ ሰማይ ዙፋኔ ነው ምድር የእግሬ መረገጫ ናት ያለ አምላክ ምን አረኩ ወረድኩ ለምንድን ነው የወረደው ጩኸት ሰማው ይላል እግዚአብሔር ጩኸት ሰምቶ ይወርዳል ጌታ እኮ ቆመ ማስተማሩን ታወ መሄዱን አቆመ ወደኔ አምጥት አለ ንጩ ግድ የለም ማለት ስለ ጸሎት አካሄድ ስለ ጸሎት ይዘት ስለ ጸሎት አይነት አይደለም እነግራችሁ በቃ ስለ መጸለይ ብቻ ነው እንደገባችሁ ጸልዩ እንደገባችሁ እግዚአብሔርን አናግሩት ግን በቃ ስንገኝለት ያገኛናል ስንፈልገው ይገኛል ይመጣል እግዚአብሔር ስንፈልገው ይመጣል ከተፍላል ለሚፈልጉት የሚገኝ የሚታይ የሚመጣ አምላክ ነው ለበርጠለሚዮስ ተገኘለት ሉቃስ ምዕራፍ 18 ሙሉን ካያችሁ እኔ የጸሎት ምዕራፍ ይዋል የጸሎት ምዕራፍ
ይሁት በደንብ ካያችሁ ስለ ጸሎት ነው የሚያወራው። ደጋግሞ የሚያነሳው ጸሎት ነው። እንደውም ቁጥር 1 ሲጀምር ሳይታክቱም ዘውትር እንዲጸልዩ እንዲገባቸው የሚል ምሳሌን ነገራቸው ይላል። ክብር ለጌታ ይሁን። ምን እንዲያረጉ? ሳይታክቱ ዘውትር እንዲጸልዩ፣ ሁልጊዜ እንዲጸልዩ፣ ሳይደክሙ፣ ሳይሰለቹ፣ ተስፋ ሳይቆርጡ ደጋግሞ እንዲጸልዩ ፈልጉ። በምሳሌ ያስረዳቸው ጀመረ። አንድ አመፀኛ ዳኛ ነበር ይላል። እንደገናም ደግሞ አንድ ባልቴት ሴት ነበረች። አመፀኛው ዳኛ በጣም አደገኛ ሰው መሆኑን የምታውቁት፣ እግዚአብሔርን የማይፈራ ሰውን የማያፍር ማለት ዳንጀረስ ሰው ነው ማለት ነው። ክፉ ሰው ነው ማለት ነው። ሰው እግዚአብሔርን ካልፈራ መጥፎ ሰው ነው። በጣም ክፉ ይሆናል፣ አውሬ ይሆናል። ሰውየው እግዚአብሔርንም አይፈራም ሰውንም አያፍርም፣ ግን ስልጣን አለው፣ ዳኛ ነው። ሴትዮዋ ደግሞ ባል ሞቶባታል። ጉዳዩ እሱ እጅ ነው ያለው፣ ኬዝ አላት። ትመጣና ጉዳዬን ምን አደረግልኝ? ከባላጋራዬ ጋር ድንበር ያጣላቸው ስራ ያጋጫቸው አይታወቅም፣ ፍረድልኝ እንጂ ፍትህ አምጣልኝ ትለዋለች። ሊሰማት አልወደደም። ኢግኖር አረጋት፣ ጆሮውን ዘጋው። ግን ሴትዮዋ ጌታ ስለ ጸሎት ነው ማስተማር የፈለገውና፣ ሴትዮዋ በጣም የምትገርም ሴት ናት። ሁልጊዜ ትመጣ ነበረ። ሰኞም አለች፣ ማክሰኞም አለች፣ ቢሮ ሲገባ አለች፣ በሻይ ጊዜ ረፍት ላለች። ሁል ቀን መጣ። አንድ ጥያቄ ነው ያላት፣ ጉዳዬን ምን አደረከው? መጽሐፍ ሲናገር ነዘነዘችው ይላል። ጨቀጨቀችው፣ ነፍሱን አስጨንቃ ያዘች። ሰውየው ሰለቸውና ከምታደክመኝ ልፍረድላት ብሎ ፈረደላት ይልና ቁጥር 7 ላይ ሄዳችሁ ብታነቡ በጣም ልብ የሚነካ ቃል አለ። ከላይ የአመፀኛ ዳኛ ያለውን ስሙ ካለ በኋላ እንኪያስ እግዚአብሔር ቀንና ሌሊት ወደ እርሱ ምን ለሚያረጉ ለሚጮሁ ብቻ ሳይሆን ለሚታገሳቸው ምኖቹ ምርጦቹ ፈጥኖ አይፈርድላቸውም? ኢየሱስ ያድናል፣ ይፈርድላቸዋል። ለምን? ቀንና ሌሊት አሉ፣ ፊቱ ላይ አሉ። አሉ እኮ አላጣቸው፣ ከፊቱ አላጣቸው። በፊቱ አሉ፣ በዙፋኑ ፊት አሉ፣ በጸጋው ዙፋን ፊት አሉ፣ በከበረው የእግዚአብሔር ፊት ይገኛሉ። ቀንና ሌሊት ጩሁ፣ ግዴላችሁም ጩሁ። እንቆቅልሽ አለ፣ ያልተፈታ እንቆቅልሽ፣ ያልተፈታ ቋጠሮ አለ። ብዙ ነቢያቶች እጅ ጭነውባችሁ፣ ፓስተሮች እጅ ጭነውባችሁ፣ ያልተፈታ ቋጠሮ አለ። ግዴላችሁም እናንተ በርከክ በሉ፣ በቃ በርከክ በሉ። እናንተና እግዚአብሔር፣ እኔና እግዚአብሔር፣ በቃ በርከክ ብላችሁ በቃ ፈልጋለሁ። ትችላላችሁ እኮ። ያቺ የከናናዊቷ ሴት ጌታ ኢየሱስ ወደ ጢሮስና ወደ ሲዶና አገር መጣ ይላል፣ ወደ አሕዛብ ክልል ገባ። ሴትዮዋ ደግሞ እንዴት እንዳወቀች አላውቅም፣ ልጄን አጋንንት ይዟት ክፉኛ ይሰቃያልና ማረኝ እያለች ጮኸች ይላል። ትጮዋለች ትጮዋለች። ጴጥሮስ አረ እቺ ሴትዮ ከምታደክመን አሰናብታት ሲለው፣ ጌታ ምን አለው? እኔ የመጣሁት ለጠፉት ለእስራኤል ልጆች ነው። ሴትዮዋ ግን አላቆመችው፣ መጣችን አሁንም ፊቱ ተደፋችና ማረኝ ባክህን አለችው። የልጆችን እንጀራ ለቡችሎች መስጠት አይገባም። ዋው ከባድ ነው።
disappoint የሚያረክ ንግግር ነው። ሴትዮዋ ግን it's okay. ቡችሎች እኮ ከጌቶቻቸው ፍርፋሪ ይጠግባሉ። ፍርፋሪም ካለ አው ቡጩሻ ነኝ ቡችላ ነኝ ግን በፍርፋሪው አስበኝ አለችው። ዋው ጌታ ተደነቀ። ሰርፕራይዝ አረገችው። እንጂ ያለ እምነት አይደለም ከአዛ ከእስራኤል አላገኘው። ልጇ ተፈወሰ። ፈውሷን ፈልቅጣን ወሰደችው። እንደዚህ እጁን ከፈተችው። እሱ ዘክቶ ያዘው ፈውሷን። ተአምሯን ይዞታል። የመጣውት ለእስራኤል በጎች ነው ሲል መመለስ ነበረባት። አዛብ ነች። አልተመለሰችም። ፊቱ ተደፋች። አስለቀቀችው። ደስ ትችላላችሁ። ቋጠሯችሁ እንዲፈታ በቋዳችሁ የምታለቅሱበት የምታነቡበት በመስራ ቤታችሁ ልባችሁን የጣለ በጣም ተስፋ ያስቆረጣችሁ ነገር አለ። ትችላላችሁ። በቃ ትችላላችሁ። በቃ አስለቅቁ። ተናጠቁ። እንደሱ አይደለ ቢለው ማቴዎስ 12:11 ላይ ከመጥምቁ ዮሐንስ ዘመን ጀምሮ መንግስተ ሰማይ በብዙ ትገፋለችና ግፈኞች ግን ይናጠቋታል ይላል። አዲሱ መደበኛ ትርጉም ላይ ብርቶች ነው የሚለው። ብርቶች የቆረጡ ጨካኞች ምን ያረጋሉ? ይናጠቃሉ። ምንን? መንግስተ ሰማይ። መንግስተ ሰማይ የሚለው ዛጋ የእግዚአብሔርን ፈቃድ ነው። ሙሉ ለሙሉ የሚገለጠው የእግዚአብሔርን ፈቃድ በሕይወታቸው እንዲፈጸም ሚናጠቁ አሉ። በደክሚው በቃ ብትክብና ጦርነት የሚገጥሙ በቃ ፈቃድ በሕይወቴ ይሁን የሚለው። ወገኖች ሆይ ከዚህ ቀን ጀምሮ አንድ ሰዓት የምትጸልዩ ሰዎች ሁለት ሰዓት አድርጉት። ሁለት ሰዓት የምትጸልዩ ሶስት ሰዓት አድርጉት። በሳምንት አንድ የምትጸልዩ በየቀኑ ጸልዩ። ጠዋትና ማታ ጸልዩ። ማለዳ ስትነሱ፣ ምሽት ስትተኙ ጸልዩ። ያን ጊዜ የማይፈታ ቋጠሮ የለም። የዛሬ 25-26 ዓመት አካባቢ መጽሐፍ ቅዱስ ትምህርት ቤት እንደጨረስን ከክፍለ ሀገር የመጣን ሶስት ልጆች አዲስ አበባ ቀረን። አልተመለስንም። አለት በቃ አዲስ አበባ ደስ ትላለች። መሄድ አልፈለግንም። እና 22 አከባይ ቤት ተከራይተን መኖር ጀመርን። ስንኖር ደቦዝ የለንም። ምንም ገንዘብ የለንም። ቤተሰቦቻችን ክፍለ ሀገር ናቸው። እና ተቸገርን። ሪሊ በህይወቴ ረሃብ ምን እንደሆነ ኤክስፒሪየንስ አረኩ። አለት ወላጆቻችን በጣም ሀብታሞች ናቸው። ቤተሰቦቼ በጣም አላቸው። ግን ልጠይቃቸው አልፈለኩም። ጌታን አገለግላለሁ ብዬ መጽሐፍ ቅዱስ ትምህርት ቤት ከፍለው አስተምረውኛል። አሁን ከነሱ አልፍስም ብዬ ጓደኞቼም ጥሩ ቤተሰብ አላቸው። በጣም ጥሩ ኑሮ የሚኖሩ ወላጆች አሏቸው። ግን አልፈለግንም። ተቸገርን። የቤት ኪራይ መክፈል እያቃተን ክርስቲያን እህት ናት ቤቱን ያከራየችን እህት እና በቃ በጣም ትረዳን ነበር። እንደውም በጣም ሲርበን ቲቪ ዜና መስማት ፈልገናል ብለን እንገባለን ማታ ማታ። ግን እኛ እራት ሲቀርብ ለመብላት ነው። እራቱ ካልቀረበም እስከ ህብረት ትርኢትም ቢሆን ቁጭ ብለን ቲቪውን አይተን እንወጣለን እንጂ በቃ እንደሱ እያደረግን በጣም የተቸገርንበት ጊዜ ነው። እንደውም ያኔ አልፎ አልፎ እናገለግል ስለነበረ ስናገለግል 10 ብር በፖስታ ይሰጠን ነበረ እና በ10 ብር ሶስታችንም ጥሩ እራት በልተን እንገባለን እና ያኔ አንዱ ጓደኛችን በጣም በቸገረን ሰሞን 22 ሙሉ ወንጌል ወጣቶች ጋር ለአገልግሎት ሄዶ እየጠበቅነው ነው። 22 ኮርነር ላይ የሆነ ሳምቡሳ ቤት ነበር። እኔ እዛ እየጠበቅነው ነው። 10 ብር ይዞ ይመጣል። እራት በልተን እንገባለን ብለን እየጠበቅነው ነው። ሲመጣ ልጁ ይስቃል። ደስ ብሎታል። በጣም ፈገግ ይላል። ምን ነው ዛሬ 100 ብር ሰጥቶኛል። አረ እንደዛ ከሆነማ በደንብ አድርገን ጥብስ ነው የምንበላው ብለን ጥሩ ነገር በልተን ለቁርስ የሚሆን ዳቦ ገዝተን ወደ ቤታችን ሄድን። ጠዋት ተነስተን ስንጸልይ ያ የወጣቶቹ መሪ መጣ እና በሌሊት ነው የመጣው። 6 AM ላይ ነው የመጣው። 12 ሰዓት ላይ ነው የመጣው። ምን ሆኖ ነው የመጣው? እና ያገለገለውን ልጅ አስጠራውና ጉዱኛለሁ አለው። ምን? አይ ለአንተ የምሰጥህን 10 ብር በዚህ ኪስ ይዤ ለወጣቶች የሚገዛ ዕቃ 100 ብር በዚህ ኪስ ይዤ ተሳስቼ 100 ብር ነው የሰጠውና መልስልኝ አይለውም። እኛ እኮ አጋምሰነዋል ብሩን።
እና እንደሱ በጣም የተቸገርንበት ጊዜ ነበር እና አንድ ቀን ግን ጌታ እንድንጸልይ በጣም በልብ ያፈሰሰው ለምንድን ነው እንደዚህ ጓደኞቼ በጣም ተግባቢ ናቸው እነሱ የሙሉ ወንጌል ልጆች ናቸው እኔ መሰረተ ክርስቶስ ልጅ ነኝ ይሄዳሉ በጣም የሰፈር ህብረት ያገለግላሉ ሀብታሞች ቤት ይሄዳሉ ግን ማንንም አይሰጣቸውም ሸኝተው ጌታ ይባርክ ይያሉ በመኪና ያደረሱ ይመለሳሉ ኤኒዌይ ወደ ጾም ጸሎት ንግባ እግዚአብሔር ይሄን ድህነት ይስበርልናል የእውነት የአምስት ቀን ጾም ጸሎት እንያዝ የጌታን ፊት እንፈልግ እግዚአብሔር ነገራችንን ይቀይረው ብለን ጾም ጸሎት ያዝን ማለት ለነገሩ የሚበላም የለም ባንጾምም ማለት ነው ግን በቃኛ የሚጠጣ ብቻ ይወሰድን መጸለይ ጀመረን አይለኛ ሰዓት የጸለይን እግዚአብሔር ክብር ይመጣ ነበር ጌታ በጣም ይባርከን የአምስት ቀን ጾም ጸሎት ነው ያወጅ ነው አንወጣም ብለናል በቃ የጾሙን የጸለይን በሶስተኛው ቀን ከላምበረት አንድ ወጣት ልጅ መጣ ላምበረት ሙሉ ወንጌል የወጣት አገልግሎት የሚመራ ልጅ ነው እናቀዋለን ቤቱን ያቀዋል እና ስልክም ስላልነበረን ሊጋብዘን ይመጣው ማለት ሁሌ ይጋብዘናልና በቃ ዛሬ ለወጣት አገልግሎት ሊጠራን ይመጣዋልን ገባ ቁጭ አለ ተጫውቶ ማንንም ነው የፈለገው ከሶስታችን እንድናገለግል ይያልን እኔ አላውቅም እና ሰሞኑን ስጸልይ እጅ ላይ የነበረውን ገንዘብ ስጣቸው ይለኛል ጌታ አለ ጸጉር ቆራጭ ነው እኛ ተቆርጠን ቲፕ የምንሰጠው ምስኪን ልጅ ነው ሀብታሞቹ ጨክነው ምስኪኑን ጌታ ላከው እና ጌታ ተናግሮኛል እና ስጣቸው ብሎኛል ብሎ የሶስት ወር የቤት ክራይ ደርሶብናል ሶስት ወር አልፏል የቤት ክራዩ እና ብሩን አውጥቶ ሲሰጠን ከክራይም በላይ ነው ብሩ እና ገንዘቡን ያስኩና እግዚአብሔር ጸሎታችንን በሶስተኛው ቀን መልሷል ወተን ቅቅል እንብላልኳቸው ማለት ነው አምስት ቀን መጾም አይጠበቅብንም በቃ በሶስተኛው ቀን ተመለሰልን ምንላችሁ መሰላችሁ ችግር የሚፈታው በጸሎት ነው እንቆቅልሽ የሚፈታው በጸሎት ነው የትኛውም ጥያቄ ሐና ለምንድን ነው ገባችና ሴሎ ቤተ መቅደስ ውስጥ ከንፈሯን ታንቀሳቀስ ነበር ይላል ትጸልያለች እንቆቅልሽ ነበራት ጥያቄ ነበራት መካንነት ነበረ ፍታው ትላለች ወገኖች እግዚአብሔር ጸሎት ይሰማል እግዚአብሔር ጸሎት ይሰማል አብዝተን ስንጮ ስንፈልገው እኔ እሱን ነው ላጋባባችሁ የመጣሁት ዛሬ እሱን ላነቃቃችሁ የበለጠ እንድትጸልዩ ላረጋችሁ እኔም ከናንተ ጋር የበለጠ እንድጸልይ በቃ ፍላቆት አለኝ በጣም አምቢሽየስ ነኝ ግን ጽብሎ እኮ አምቢሽን አይሞላም ትጋት ይፈልጋል እኮ ጸሎት ይፈልጋል መገናኘት ይፈልጋል ከጌታ ጋር መነካካት ይፈልጋል መነካካቱ የሚመጣው ግን በመፈለግ በመጸለይ በፊቱ በመገኘት ነው በርጠላሚዎስ ጌታ ና አለው ምን አደርግል ዘንድ ትወዳለ ዋው እንዴት ደስ ይላል ምን አለ አይ ዘንድ ነው አለ የኔ ጌታ ፈዋሽ ጌታ ነፃ አውጭ ጌታ እይ እምነት አድኖሃል ወዲያው በራ ይላል መሲህ እኮ ነው እሱ እኮ ጌታ ነው እሱ እኮ የተቀባ ነው አይን ይከፍታል አይን ያበራል የተቋጠረ ይፈታል እንቆቅልሽ ይፈታል ከፍ ያለን ነገር ያደርጋል ምንም አይነት ጥያቄ ይኑራችሁ ወገኖች ሆይ አብዝታችሁ እግዚአብሔርን ከፈለጋችሁት ጴጥሮስ እስር ቤት ውስጥ ገባ አይደል ሐዋርያ 10:12 ላይ ትላንትና ያዕቆብን አሳርዶ ደስ ሲላቸው አየና ጴጥሮስንም ጨምሮ ያዘው ወቅቱ ደግሞ በዓል ነው ትንሽ በዓሉ ይለፍና አርደዋለሁ ብሎ ጠበቀ በዓሉ ሊያልፍ አንድ ቀን ቀረው ነገ ሊያርደው ሄሮድስ ቢላዋ እየሳለ መጽሐፍ ሲናገር በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ይላል ኢየሱስ ያድናል ቁጥር 5 ላይ ምዕራፍ 12 ጥብቅ ጸሎት አጥብቀው ይጸልዩ ነበር ጴጥሮስ እኔ በጣም ይገርመኛል እንደዚህ አይነት ሁኔታ ውስጥ ሆኖ ተኝቶ ነበር ለጥ ብሎ ተኝቶ
ነገ እኮ ሊያርደው ነው ሊሞት ነው በነሱ ፕላን ግን ጴጥሮስ ጌታ ከሞት ከተነሳ በኋላ ወደማትወደው ይወስዱሃል በሸመገልክ ጊዜ ብሎ ሌሎች ጫማን ያዘርጉልሃል ብሎ ይነገረው ቃል ልብ ውስጥ ያለ ይመስልኛል አልፈራም ጌታን ታምኖ ቆሟል anyway ሲጸልዩ ጌታ ታምር አደረገ ከዛ ከማይመች ሁኔታ ውስጥ ከባድ እስር ቤት ውስጥ ከባድ ይሄ ቴሮሪስት የሚታሰር አይነት እስራት ነው ያሰሩት ሰውየው እኮ ምንም አይነት ወንጀል የለበትም ወደ ታች አስገብተውት በሁለት ወታደሮች መካከል አስተኝተውት እግሩን በብረት አስረው በውጭ በር የብረት መር በር ሁለት አርገው ጠባቂዎች አብዝተው ግን ሁሉን አሳልፎ አስወጣው ጴጥሮስ ምን ስላረገ ነው ቤተክርስቲያን ምን ስላረገች ስለጸለየች ተአምራት ማየት የምትፈልጉ ከሆነ እንደ ቤተክርስቲያን ቅድም ስለጸሎት ፓስተር ሲናገር ሲጋብ ሰምቻለሁ አብዝታችሁ ምጸልዩ ከሆነ ሰብሰብ ብላችሁ ፈልጋለሁ ብትሉት ከሆነ ክብርን ግለጥ በመካከላችን ምትሉት ከሆነ እንደ አንድ ሰው ሆናችሁ የእግዚአብሔር እጅ እንዲመጣ ሪቫይቫል እንዲመጣ ኢትዮጵያ እንድትጎበኝ ምትፈልጉ ከሆነ መሬት ያዙ ጉልበቶቻችሁ መሬት ይንኩ ከምቾቶቻችሁ ውረዱ ተደፉ ተዘረሩ በቃ ሳትነካኝ አልነሳም ሳዳስሰኝ አልነሳም በቃ እንደ ጆን ኖክስ እኮ ከፈለኩ ሰደኝ በቃ በሉት ሶኪ መሄድ ይሻላል እጅጅ ከሚል ክርስትና ወደሱ መሄድ ይሻላል ወሰደኝ ካልሰራህብኝ ካልተጠቀምክብኝ እጅ በኔ ላይ ካልመጣ ማዳንህን ካላሳየኸኝ ወሰደኝ ወሰደኝ ወገኖች ሆይ የጸለዩ ሰዎች በጣም ትላልቅ ተጽኖ አምጥተዋል እግዚአብሔርን የፈለጉ ሰዎች ወደ እግዚአብሔር የቀረቡ ሰዎች እግዚአብሔር በሕይወታቸው ድንቅ አድርጓል እግዚአብሔር ድንቅ እንዲያረክ ከፈለጋችሁ ላበረታታችሁ ፈልጋለሁ በጸሎት ሕይወታችሁ በርቱ ሳምሶን በአያ መንጋጋ አንድ ሺህ ሰው መጥቶ ከጨረሰ በኋላ መንጋጋውን ወረወረው ይልና ጠማው የሚል ቃል አለ ሲጠማው ውሃን ይጠማው ምድረበዳ ላይ ነው ጦርነቱ የነበረው አስሮት ነው የወሰዱት ልክ በሳት እንደሚቀልጥ ገመዱ ከጁ ቀልጦ ወድቆ ነው አንድ ትኩስ ያህያ ራስ አግኝቶ የመታቸው ሰዎች አንድ ሺህ ሰው ጊዜ መዘርዘር ከባድ እኮ ነው ሲመታ አንድ ሺህ ሰው ጨርሶ መንጋጋውን ወረወረ ጣማው መጠጣት ፈለገ ምዕራፍ 15 መሳፍንት ላይ እንደዚህ የሚል ጸሎት ይጸልያል እዛ ምድረበዳ ላይ ጌታ ሆይ በባሪያህ እጅ ታላቅ ማዳን አድርገሃል አለው አሁን ግን ባሪያህ በጥም ሊሞት ነው ባልተገረዙት ፍልስጤማውያን እጅ ሊወድቅ ነው ብሎ የእስራኤልን አምላክ ጠራ ይላል እግዚአብሔርም በለሂ ያለውን አለት ሰነጠቀ ይላል ከአለቱ ውሃ ወጣ ውሃውን ጠጥቶ በረታ ያንን ስፍራ አይናቆሬ ብሎ ጠራው ይላል አቤት እግዚአብሔር ከጸለያችሁ አለት ይሰነጥቅላችኋል በቃ የሳምሶን አምላክ እኮ የኛም አምላክ ነው እሱ ጠርቶት አለት ሰንጥቆለት ውሃ ካጠጣው እኛ ጸልየን ምስኪን ጸጉር ቆራጭ ልኮ ያቺ ቀን የህይወታችን ታሪክ ተቀየረች ከዛ ቀን ጀምሮ ተቸግረን አናውቅም እስከዛሬ ድረስ ሶስቱም አንዱ ካናዳ ፓስተር ያረጋል አንዱ ዋሽንግተን ዲሲ ይኖራል እኔ ካንሳስ አለው እግዚአብሔር ፍሎሪሽ አረገን አካጻሎት የእግዚአብሔርን ፍት ፈልጋችሁ እግዚአብሔር የዘመናት ቀንበር ሰብሮ ይገላግላችኋል ነፃ ያወጣችኋል በመጸለይ ፊቱን በመፈለግ በእግዚአብሔር ፊት በመገኘት የሚሆን ነገር ነው ስትጮሁ ጌታ ይመጣል ይሄ ነው መልእክቴ አብዝታችሁ ጮሁ ጨምሩ ሰዓት ጨምሩ ብዙ አርጉት ጧትና ማታ ጸልዩ ምሳ ሰዓትም ጸልዩ መኪና ስትነዱ ጸልዩ ቢሮ ውስጥ ጸልዩ ሰው ቤት ሄዳችሁ ጸልዩ አውሩት እግዚአብሔርን አናግሩት ደስ ይለዋል አባት የልጆቹን ድምፅ እንደሚሰማ አይደል እግዚአብሔር እዚህም ሀገር እንደተጀመረ አይቻለሁ የሆነ አንሰሪንግ ማሽን አይደለም የሆነ ቮይስ ሜሴጅ ትታችሁ
سلك متزقو بتم لا كادل كل بيك يرقول سلكون يعني سؤال يا وراتشوال سدولو لا تعل يعني تقرأتشوال دمسون يسمعتشوال جيت هتمانينو كبر لك زيابيري هون شيكاغو است ماتسون النا إنترستيت ميبال كورنر على بيت أميت هواك كورنر ناو بعالم لاي بزا كورنر لاي بيزو سو بمتلالف عندنا ميبال كورنر ناو كسو ألف ستلو عند تاكي من قد أل ميشيغان أفينو ميبال من قد أل إزا ميشيغان أفينو لاي بزو نغري شد أل ما شد نغري إلا شكاغو است ما شد نغري إلا إدا تشو يأي أتشو سو شكال لاجو بزو نغر تاغي نالاجو متفلوت هلو أل نان دو تاتلي تشوكي بكا بكن زبنو زيولو نغر ماشينو بنص عمي هونو علنا اني يونه نغر بنص علستاتشو بلو حسب كذا يونه نغر ود لبو متا فري هاغ بلو بتلقو صفو ازا واناو غرغرو كورنرو بكل يزو قوم بنص لقفاچو يميل صفو سوتش يمتو هاغ ارغو تيدالو اقفو تيدالو يمتو ياقفو تيدالو بقى بنص مسطت فلك هاغ ازا هاغم تشيطو نو كله نغر بغنزب انا سو احنا سو ياقفو ود 2500 سو هاغ ارغا انداندوچو سيجارا يشطالو دراغ دراغ يشطالو انداندوچو طرو طرن مياستلالو ناتشو بزو عينت سو ياقف هوملسو نغاديون منغدنياون تنقساقاشو سيتون وندون اجون يزرقالاتشو الفري هاغ يلال ياقفاتشو يهدالو هاغ ارغاچو يونه سو متو كن حق سيارغو اند الكتريك يال حيل نسرو يونه انكونتر ادرك دنغط مين دي نو يونه كوتال دس ميل سميت تسمو انجو يارك يونه نغر كلاولاي سيغفف تاوقونا ايه ميستر مين دي نوال لا سو يونس قومو اني زي بوتا لاي ሁለት ሺህ 500 ሰው አቅፍላለሁ ብዙ አይነት ሽታ ነው ኤክስፒሪየንስ ያረው አንተን ግን ሳቅፍ የሆነ ነገር እንደ ጨረር ወደ ልቤ ገብቷል አለው የሆነ እንደ ኤሌክትሪክ የነዘረኝ ነገር አለ ምንድነው አለው ሰውየው ፓስተር ነኝ አለው ከጸሎት እየመጣው ነው አለው እግዚአብሔርን ተሸክሜ ነው የምሄደው አለ እኔ ካሪየር ነኝ አለ የጌታ ህልውና ነው የነካለው የጌታ ክብር ነው የነካለው ጌታን መቀበል ትፈልጋለህ ክርስቶስን ማወቅ ትፈልጋለህ አለ አዎ አለ እዛው ሚቺጋና ቬኑ ላይ ተንበርክኩ ጌታን ተቀበለ ሰዎችን ስታቅፉ የሚተላለፍ ክብር በህይወታችሁ እንዲመጣ ሊዩነት ምታመጡ ተጽኖ ፈጣሪዎች በዚህ መንገድ እኮ አልፋለች የሆነ ምልክት አድርጋለች መታሰቢያ አለው ልክ አሴር እግሮቹን በዘይት ያጠልቃል እንደሚል እግሩ በዘይት የጠለቀ ሰው ረቅቶት የሚሄደው ቦታ ላይ ይታወቃል ምልክት አለው ምልክት አድርጋችሁ ማለፍ የምትፈልጉ ከሆነ ተጽኖ ፈጣሪ ኢንቫይሮንመንት የምትቀይሩ ድባብ የምትቀይሩ ሀዘን ባለበት ደስታ የምታመጡ ሁከት ባለበት ሰላም የምትፈጥሩ መሆን የምትፈልጉ ከሆነ ቆመን አብረን እንጸልያለን ሃሌሉያ